ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት የኮምፒውተር ውስጡ ምን ይመስላል የሚለውን ነው። አብራችሁኝ ተከታተሉ። እሺ፣ ይህ ሃርድ ዲስክ ይባላል። ፋይሎቻችን ስቶር የሚደረጉት እዚህ ላይ ነው። ይችኛው ራም ትባላለች። እንደዚህ መንቀል ትችላላችሁ። እዚ ከምሲ ሲገብ እቺ ራም ነች። ራም የምትባለው እቺ ነች። ለጊዜው ይሄኛው 4 ጂቢ ነው። እስቲ ፎከስ ካደረገ ላሳያችሁ። 4 ጂቢ ራም ነው እዚህ ጋ ያለን። ሃርድ ዲስኳን ለማውጣት ቺን ትይዙና እዚህ ትቆጣላችሁ። ቺ ሃርድ ዲስክ ነች የምታዩት። ለምሳሌ ይሄ 1 ቴራባይት ሃርድ ዲስክ ነው። እዚህ ጋር እንደምታዩት ከሆነ እዚህ ላይ ነው ፋይሎቻችን በሙሉ ሊቀመጡ የሚችሉት፣ እዚህ ላይ ነው። የፒሲውን ፍጥነት ደግሞ የሚወስነው ይህኛው ነው። 4 ጂቢ ይሄ እንደምታዩት ይሄ 4 ጂቢ ፎከስ፣ ይሄ 4 ጂቢ እንደምታዩት 8 ጂቢ ወይም 16 ጂቢ ከሆነ ፒሲው ፈጠን ይላል ማለት ነው። እሺ ጨርሰናል። ይሄኛው የምታዩት ፋን ይባላል፣ ወይም ሲፒዩ የሚቀዘቅዝበት ነው። እቺ ብረት ሂት ሲንክ ትባላለች። ዋናው ፕሮሰሰር ያለው እዚህ ጋር ነው። ይሄ ፋን ሲሽከረከር ይሄ ብረት ይቀዘቅዛል። ከዛ እዚች ጋ ያለችው ፋን ትቀዘቅዛለች ማለት ነው። የዚች ጋ ያለችው ፕሮሰሰር i3 i5 i7 የሚባሉት ያሉት እዚች ጋ ነው እንደምታዩት። እቺን ለመቀየር አሁን ኤምፒሲ i7 ማድረግ ካስፈለገ እቺ ትፈታና አራቷ እዛ ውስጥ ያለችው ቺፕ ትቀየራለች ማለት ነው። ዋናዋ ፕሮሰሰር ውስጥ ያለችው ፕሮሰሰር እቺ በጣም ቅዝቃዜ ይፈልጋል። በጣም ከሞቀ ፒሲ በደንብ አይሰራም። እነዚህ የዩኤስቢ ስሎት ይባላሉ። ስሎቱ ከተበላሸ እዚሽ ጋር የምታዩት እቺና እቺ ብይዷ ትነቀልና ትቀየራለች። ይህኛው ኤችዲኤምአይ ይባላል፣ ወይም ሃይ ዴፊኒሽን መልቲሚዲያ ኢንተርፌስ ማለት ነው። ድምፅም ኦዲዮንም ወደ ቲቪው በአንድ ገመድ ይልካል ማለት ነው። ይህኛው ደግሞ ቪጂኤ ይባላል። ቪጂኤ ማለት ደግሞ ቪዥዋል ግራፊክስ አዳፕተር ወይም ደግሞ ግራፊክስ ላይ የሚታየውን ነገር ብቻ ይልካል ማለት ነው። ለምሳሌ ስክሪናችሁ ተበላሸ እንበል። ስክሪናችሁ ቢበላሽ ምንድነው የምታደርጉት? ይህንን ወስዳችሁ ቲቪ ጋር ትሰካላችሁ። ከዛ በኋላ ፒሲ መስራት አለመስራቱን ቼክ ማድረግ ትችላላችሁ ማለት ነው። እሺ፣ ሌላው ፓወር ኮርድ ነው። ብዙ ጊዜ የሚበላሸው ይሄ ነው። ፓወር ኮርድ ይባላል። ይቺ ነች። ይቺ ለፒሲ ሙሉ ፓወር የምትሰጠዋ ነች። ከየት ጋር ነው የምትገናኘው? ጥቁርና ቀይ መሆኗን እርግጠኛ ሆኖ እዚች ጋር ነው መታፕለግ የምታደርገው እንደምታዩት ከሆነ። እሺ፣ ሌላው ይሄ ቦርድ ነው። ሙሉ ቦርድ ይቀየራል ሲባል የሚቀየረው ይሄ የምታዩት አረንጓዴ ነገር በሙሉ ነው። ቦርዱ ተቀየረ ሲባል የሚቀየረው ማለት ነው። ሌላው ማውስ ፓዷ እቺ ነች። ማውስ ፓዷ እቺ ነች። ከዚህ ስር ነው ያለችው እቺ ማለት ነች። እቺ የምትሰካ ማውስ ፓድ ነች። እቺ ሰማያዊ የምታዩት ኪቦርዱ ደግሞ እዚህ ጋር ነው ያለው። ኪቦርዱን ለማግኘት በጀርባ መፈታት አለበት። በዚህ ሳይድ አታገኙትም፣ በጀርባ ፈታችሁ ነው የምታገኙት። እሺ፣ ሌላ ያልጠቀስኩት ነገር ካለ ከዚህ ውስጥ ቼክ ላድርግና፣ ሌላ ያልተጠቀሰ ነገር የለም። ያው ብዙ ጊዜ ፋን ነው የሚበላሸው። ይሄ ፋን ሲበላሽ በዚህ ፋን ትክክል ኤግዛክትሊ እንደሚያሳየው ይቺ በጣም ሴሪያሏ በጣም ወሳኝ ነች።
750 70S1 ነው ለምሳሌ ምንኛው በዚህ ሞዴል ፈልጋችሁ ራሱን ነው መቀየር ያለባችሁ አለዚያ ከዛ ውጭ ከሆነ አይሰራም። እሺ ምን ቀረና አሁን የዋይፋይ የዋይፋይ ኬብሎች የት ጋር ያሉት የሚለው ነው ጥያቄ ዋናው ጥያቄ። ዋይፋይ ኬብል ለማግኘት ይሄን አንድ ጊዜ ምን ቀለውና ይሄ ነው የዋይፋይ ኬብል ማለት ይችላል እንደምታዩት ከሆነ ዋይፋይ ማለት ይችላል እቺ እዚህ ጋር የምታዩት አሁን በፕላስተር ለጥፈታለሁ እኔ ስለምትንቀሳቀስ እቺ ነች ዋይፋይ ኬብል እንደምታዩት እቺ ነች ዋይፋይ ኬብል እና አንቴናዋ ይሄ ነው ነጭና ጥቁር አንቴና በዚህ ይገባና በስክሪን ውስጥ በዚህ ጋር ያልፋል ሁለት ኬብል በግራና በቀኝ በስክሪን ውስጥ የሚያልፈው ኬብል ይሄ ነው ዋይፋይ ኬብል ማለት ይችላል። ያው ሌሎቹ ኮምፖነንቶች ያው የቦርድ ኮምፖነንቶች ናቸው ባይነቀሉ ባይነካኩ ይመረጣል አለዚያ ፌል ያደርጋል እና ስትነቅሉ ብዙ ጊዜ እርግጠኛ ሆኑ እንዴት እንደነቀላችሁት አቀማመጥ ሁኔታውን በደንብ ቼክ አድርጋችሁ ንቀሉ አለዚያ ስትመልሱት ላይገባ ይችላል። ይሄኛው የሲዲ መሰኪያ ነው ሲዲው እዚህ ጋር ነው የሚገባው ማውስ ፓድ ተነጋግረናል እቺ ሲፒዩ ነች እቺ ራም ነች እቺ ፋን ነች የሲፒዩ ፋን ይባላል ሲፒዩ ማቀዝቀዣ ማለት ነው ዋይፋይ እዚህ ጋር ነች ሌላ የቀረን ነገር ያለ አይመስለኝም ሃርድ ዲስክ መሰኪያው ይሄ ነው ሳታ ይባላል ሴሪያል ኤቲኤ ማለት ነው ሴሪያል ኤቲኤ ይባላል እቺ የማውስ ቺፕ ነች የማውስ ፓድ ቺፕ ካስፈለገ መቀየር ትችላለች እቺ ላን ኬብል ደግሞ ይሄ ኒክ ይባላል NIC ኔትወርክ ኢንተርፌስ ካርድ ማለት ነው እቺኛው እቺ ባለ 8 እና ባለ 4 አለች ሁለት አይነት ኔትወርክ ኢንተርፌስ ካርድ ነው ያለው ይሄው ለምሳሌ ባለ 4ቱ ማለት መጠቀም የምትችሉት እስከ 100 ሜጋባይት ፐር ሰከንድ ድረስ ነው ማለት ነው ባለ 8 ከሆነ ደግሞ 1 ጂቢ ፐር ሰከንድ ድረስ መጠቀም ትችላላችሁ that is the better one እዚህ ጋር ያለችው USB USB ፖርት 3 ነች ብዙ ጊዜ USB ፖርት 3 እና USB 2.0 ምንድነው ልዩነታቸው USB 2.0 እና USB 3 ልዩነታቸው ምንድነው USB 3 ብዙ ጊዜ በሰማያዊ ነው እንትን የሚደረገው የምታገኙት ሰማያዊ ከለር ላይ ሆኖ ነው የምታገኙት ምንድነው ሱፐር ስፒድ ማለት ነው ባጭሩ የሚልክበት የመላኪያ ስፒድ ሬቱ ከፍ ያለ ነው USB 2.0 አይ ቲንክ ይመስለኛል እስከ 40 ሜጋቢት ፐር ሰከንድ ድረስ ይመስለኛል የሚልከው ማክሲመም በዛ ከተባለ 80 ነው የሚለው ግን ያው 40 ድረስ ነው የሚለው በእኛ ሀገር ስታንዳርድ በውጭ ሀገር ስታንዳርድ ደግሞ ያው ኦሪጂናል ከሆነ ስለሆነ ሚን ማክሲመም 10 ሜጋባይት ፐር ሰከንድ 11 ሜጋባይት ፐር ሰከንድ ኮፒ ማድረግ ይችላል USB 3.0 ከሆነ ግን ወደ 400 ሜጋባይት ፐር ሰከንድ 10 እጥፍ ነው ስለዚህ ምን ማለት ነው 400 ሜጋቢት ፐር ሰከንድ ማለት ሃርድ ዲስክ ወደ ሃርድ ዲስክ ትራንስፈር ስታደርጉ 100 ሜጋባይት ፐር ሰከንድ ፒክ ልታዩት ትችላላችሁ ማለት 1 ጂቢ ፊልም በ10 ሰከንድ ውስጥ ኮፒ ማድረግ ይቻላል ማለት ነው ከሃርድ ዲስክ ወደ ሃርድ ዲስክ ከሆነ። እሺ የጀርባውን ጨርሰናል አሁን ደግሞ ስክሪኑ አካባቢ ያለውን ሁኔታ አሳያለሁ።